ስሜ ባንቺ ወሰን ይባላል። የመጣሁት ከአዳማ ነው። 2011 ወደ መጨረሻ ሐምሌ ወር አካባቢ ላይ ነው እዚህ ቤት የመጣሁት። ስመጣ ለወንድሜ ነበር የመጣሁት፣ ግን እግዚአብሔር እኔን አገኘኝ። እግዚአብሔር የጠፉ በጎችን አይተውም፣ እግዚአብሔር ይፈልጋል፣ አገኘኝ። ለ11 ዓመት ሙሉ የመስተፋቀር ድግምት ተደግሞብኝ ብዙ መከራና ስቃይ ነበር ሳሳልፍ የኖርኩት። በዛ የእግዚአብሔር ሰው በጉባኤ መሃል ሲያልፍ አገኘኝ። መንፈሱ ወጣ። ስራ እሰራለሁ፣ የምሰራው ስራ ይበላሻል፣ የነካሁት ነገር ሁሉ በቃ ይጨነግፋል። እና የዛን ቀን መንፈሱ ተናገረ፣ እግዚአብሔር መልካም ነገርን አደረገልኝ፣ እግዚአብሔርን አመስግኑልኝ። ሁለተኛ ደግሞ ምስክሬ ባለቤቴ እዚህ ሀገር አይደለም ያለው፣ የሰባት ዓመት ልጅ አለችን ሴት ልጅ። እሱ ይመጣል፣ መውለድ እንፈልጋለን። ልጃችን እህት ውለዱልን ትላለች፣ ወንድም ውለዱልን ትላለች። እንሞክራለን፣ አይሆንም። ከአንዴም ሁለት ጊዜ ሞከርን፣ አልተሳካም። የመጀመሪያ ልጅሽን ስትወልጂ ወይ ዶክተሮች የሆነ ነገር አድርገው ሲሆን እስቲ ሐኪም ቤት ሂጂና ታይ ያለኝ። እኔ እግዚአብሔር ቤት ነው የሚሄደው፣ ሐኪም ቤት አልሄድም አልኩት። እና ከዚህ ወሰድኩት ጨው ነበረ። ጨውን በውሃ እያደረግኩኝ እየጠጣው በወሩ ሐኪም ቤት ሄድኩኝ። ስታይ ነፍሰ ጡር ነሽ ተባልኩኝ። ይኸው እኔ እምለው እግዚአብሔርን የምትፈልጉትን ነገር ጠይቁት፣ ይሰጣችኋል እግዚአብሔር። ጌታ ሆይ ሴት ልጅ ስጠኝ ነው ያልኩት። እንደ ቃሌ እግዚአብሔር ልጅ ሴት ልጅ ሰጠኝ። በሶስተኛ ያው እንደነገርኳችሁ ባለቤቴ እዚህ ሀገር አይደለም ያለው፣ በኮቪድ ይታመምና በቃ መጨረሻ ደረጃ ላይ ይደርሳል፣ አይሲ ክፍል ውስጥ ይገባል። በጣም ተጨናነቅን፣ ቤተሰቡ ሁሉ ተጨነቀ። እና መጣውኝ እዚህ ገስታውስ የእግዚአብሔር ሰው ጸለየልኝ፣ ቃል አወጣ። እኔ ወደዚህ ስመጣ እሱ አይሲ ክፍል ውስጥ እያለ ነው እኔ ወደዚህ የመጣሁት። እቤት ሲሄድ መልእክት አስቀመጠልኝ፣ ምናልባት ነገ ከአይሲ ክፍል ውስጥ ልወጣ እችላለሁኝ አለኝ። እና በሚቀጥለው ቀን ከአይሲ ክፍል ውስጥ ወጣ። አሁን ኖርማል ነው፣ ጤነኛ ነው። እግዚአብሔርን አመስግኑልኝ። አራተኛ 27 ዓመት ሙሉ የአእምሮ ህመምተኛ ወንድም አለኝ፣ የአማኑኤል መድኃኒት ይወስዳል። የእግዚአብሔር ሰው ቃል አውጣልኝ እዚህ ዘነው ብቻ እንድንመጣ ብዬ ነገርኩት። ቃል አወጣልን፣ ይኸው ይዘን መተነዋል። ምንም ሳያስቸግረን ከአዳማ ነው የመጣ ነው። ምንም በቃ ትራንስፖርት ላይ ምን ላይ ሳያስቸግረን መጣ። ዛሬ ደግሞ እሱ ይፈታልናል ብዬ አምናለሁ። ተባረኩ። ክብር ለጌታ ይሁን። እስቲ የጨመረ ክብር አሁንም እስቲ ለጌታ የሚገባውን ሃሌሉያ። እስቲ ቆመን ለጌታ ከፍ ያለ እልልታና ክብር። የእህታችን ምስክርነት 1 2 3 እያለች ነው የተናገረችው። ጌታ ቤትሽ ገብቷል በሏት እስቲ። አሜን። ጌታ ቤትሽ ገብቷል በሏት እስቲ። አሜን። በሚገርም ሁኔታ ጌታ ቤቷ ገብቶ ነገሮቿን ሁሉ ቀይሮታል። አሜን አሜን። አህያ ጠፍቶበት ፍለጋ እንደሄደው እሷ ለወንድሟ እንደመጣች የራሷን ቀንበር አራግፋ ሄደች። አሜን። ክብር ለኢየሱስ ይሁን። አሜን። ዛሬ የእናንተ ቀንበር ተመልሶ ከእናንተ ጋር አይሄድም። አሜን። ዛሬ የእናንተ የትኛውም ጥያቄ ብላችሁ ይዛችሁት የመጣችሁት ጥያቄ እዚቹ ቀብራችሁ ትመለሳላችሁ። አሜን። እጆቻችሁን ዘርጉና እስቲ እንዲህ በሏት፣ ለአንቺ ያደረገ ጌታ በሏት፣ ወንድምሽን ደግሞ በሏት ለምስክርነት ይመጣል በሉ። አሜን። በኢየሱስ ስም ባረክናት። አሜን። ምስክርነቷ ይጨምር። አሜን። በቤቷ መልካም ይሁን። አሜን። እስቲ ብላቴናዋን ከፍ አድርጊና አሳያቸው።
ክብር ለኢየሱስ ይሁን። አንድ ጥያቄ ጠይቅሻለሁ እቴ። በልጅሽ መጀመሪያ ልጅሽ መካከለና ይሄኛው መክሰንት አመት ልዩነት ነው ያለው? 6 አመት ተኩል 2 አመት አካባቢ። 2 አመት ሞከርሽ? አዎ። ምንም እርግዝና የሚባል የለም? የለም። አዎ። 2 አመት ሙሉ ስትሞክሩ ምንም አይነት እርግዝና የለም? እዚህ ከመጣሽ በኋላ ወዲያውኑ በሚገርም ሁኔታ እርግዝና አለ ተባልሽ? አዎ። ልጅቷ ደግሞ በሰላም መጣች? ይሄው። አዎ። እስቲ ለጌታ ክብር እየሰጣሽ ተቀመጡ። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እዚህ ቤት ብዙዎች ወልደዋል። አሜን። እናንተም ዛሬ ነገሮቻችሁ መወለድ ይጀምራሉ። አሜን። መወለድ ይጀምራሉ ማለት መፈጠር ጀመሩ ማለት ነው። አሜን። አሜን። ሆነ ማለት ነው። አሜን። አሜን። ክብር ለኢየሱስ ይሁን። አሜን። በኢየሱስም ዘመንሽ ሁሉ ተባርኳል። ጌታ አብዝቶ ይባርክሽ። ልጅሽንም ባርከናታል። ተባረኪ። ያጨበጨባችሁ ሸኛት። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።